ለሀገራችን ለቤተ ክርስቲያናችን ለህዝባችን ለኢትዮጵያ የሚሆን መሪ እንዴት እንፍጠር ከተባለ ምንድነው? አዎ አንደኛ በዚህውን በእኛ በሀገራችን ያለነው ህዝብ ምን አይነት ህዝብ ነን? ህዝቡ ምን አይነት አመለካከት ያለው ህዝብ ነው? አሁን ያለንበት ሁኔታ እንዴት ነው? ደህና መሪ ለማንጣት ወይም ደግሞ አስተካክሎ የሚመራ አገሪቱን አንድ የሚያደርግ አሁን ካለንበት እየደረሰብን ካለው ግፍ እየደረሰብን ካለን ችግር የሚያወጣን መሪ ነው እንግዲህ የሚያስፈልገን። ያወጣን የሚችለው መሪ ምን አይነት መሪ ነው ከተባለ እንግዲህ ከተሞክሮ ነው እኔ አሁን የማየው። ለምሳሌ በኢትዮጵያ ላይ የነበሩ መሪዎችን መመልከት ያስፈልጋል። ወደ ኋላ ተመልሶ አገሪቱን አንድ አድርገዋት የቆዩት ቤተ ክርስቲያኗ እንድታንሰራራ ሊቃውንት እንዲፈጠሩ ህዝቦች አንድ አይነት ህዝቦች ሆነው የቆዩት ምን አይነት መሪ እየመራቸው ቆይቶ ነው የሚለውን ማየት ያስፈልጋል ይመስለኛል። ምክንያቱም ኢትዮጵያ እንደሚታወቀው የሃይማኖት ሀገር ናት፣ የእግዚአብሔር ሀገር ናት ነው የምንለው። በመጽሐፍ ቅዱስም የተጻፈላት ሀገር ናት፣ እንደው አዲስ ሀገር አይደለችም። እንግዲህ እግዚአብሔር ራሱ የመሰረታት መሪዎችንም እግዚአብሔር ራሱ ያስነሳቸው ከመጽሐፍ ቅዱስም የተያያዘች ሃይማኖት የሚነገርባት ህዝቡን አንድ አድርጋ የያዘች ማንንም የማትገፋ አገር ናት እና ከዚህ አንጻር ለምሳሌ የነበሩ መሪዎች ስናይ አንድ አድርገው ሲገዟት የነበሩ እስካሁን ድረስ ትውልዱ እንዲተካ ያደርገው የነበሩ መሪዎችን ስናይ ከቤተ ክርስቲያን የወጡ በሃይማኖት ውስጥ የሆኑ ለእምነታቸው ቀራቢ የሆኑ ፈሪሃ እግዚአብሔር ያደረባቸው ሰዎች እግዚአብሔርን የሚያውቁ በህገ እግዚአብሔር የሚመሩ መሪዎች በነበሩበት ጊዜ ነው እንግዲህ አሁን ኢትዮጵያ እስካሁን ድረስ እንድትቀጥል እስካሁን ድረስ እንድትኖር አድርጓት የቆየ ማለት ነው እና ከዚህ አንጻር ስናይ አሁንም ቢሆን ለይቺ ሀገር የሚያስፈልጋቱ ፈሪሃ እግዚአብሔር ያለው በመጽሐፍ ቅዱስ ውስጥ የሆነ ህዝቡን አንድ አድርጎ የሚያይ በእምነት ውስጥ ሲባል በኦርቶዶክስነት። ምክንያቱም እውነቱን ከተነጋገርን አዎ ይችን ሀገር እንድትቀጥል ያደረጋት ኦርቶዶክሳውያን መሪዎች እየተነሱ በኦርቶዶክስ መሰረት ሆነው ህዝብን አንድ አድርገው አይደለም በሃይማኖት ውስጥ በራሳቸው ሃይማኖት ያለውን በራሳቸው ሃይማኖት የሌለውንም አንድ አድርገው ሲመሩት የቆዩት ሰዎች ከዚህ የመጡ ናቸው። መጽሐፍ ቅዱስ ውስጥ ያሉ ፈሪሃ እግዚአብሔር ያደረባቸው እግዚአብሔርን የሚፈሩ ህዝብን አስተካክለው የሚያዩ ለወደፊት የሚያስቡ ለዕለት ሳይሆን ወደፊት እንዲህ ብናደርግ ሀገሪቱ ትለማለች፣ ህዝቡ በዚህ መንገድ ይሄዳል፣ የሌሎችንም ሀገር እድል የሌሎችንም ሀገር ሀብት ሳይቀሙ በራሳቸው ሀብት ብቻ መጓዝ የሚችሉ በራሳቸው ልማት የሚለሙ በራሳቸው የቆሙ ኮንፊደንስ ያላቸው መሪዎች ስለነበሯት ነው እና ከዚህ አንጻር ነው እንግዲህ ማየት ያለብን እኛ በእነዚህ የተጓዘች ኢትዮጵያ በእነዚህ ያለች ኢትዮጵያ አሁን ወደፊት እንዴት ነው መቀጠል ያለባት? አሁን እየደረሰባት ያለው ችግር ህምን ስለወጣች ነው? ምን አይነት መሪ ስለያዛት ነው? ምን አይነት ህዝብ ስለያዛት ነው የሚለውን ማየት ግድ ይለናል ማለት ነው። እስካሁን ድረስ እኛ ሀገራችን እየተቸገርን ያለ አሁንም ችግር እየደረሰብን ያለነ በህዝቡ ያልተመሰረተ በቤተ ክርስቲያን ያልተመሰረተ በመጽሐፍ ቅዱስ ያልተመሰረተ ራሳችን ያላዘጋጀ ነው መሪ በራሱ በሌላ ሀገር በሌላ ባዕድ ቋንቋ በተለያየ መንገድ ተሰፍቶ እየመጣ እየሆነ ነው እና ህዝቡን ሊለካ የሚችል ኢትዮጵያ ሊለካ የሚችል በኢትዮጵያ መሰረት የተመሰረተ መንግስት ሲሆን ነው እንግዲህ አሁን ሀገሪቱ ካለችበት ችግር ወጥታ መራመድና መጓዝ የምችለው እና ምክንያቱም ይህን ማድረግ ያስፈልገናል። አንድ ሌላው ደግሞ ይህንን ለማንጣት ጸሎት ያስፈልጋል፣ ጾም ያስፈልጋል፣ ወደ እግዚአብሔር መጠየቅ ያስፈልጋል። አንድ ሆነን እግዚአብሔር ሆይ ኢትዮጵያ ሊመራ የሚችል ያንተን ስም ሊያስጠራ የሚችል ህዝቡን ሊታደግ የሚችል መልካም እረኛ እግዚአብሔር አምላክ ተናግሯል። እንግዲህ በወንጌሉ ላይ ምንድን ነው ያለ? አነ ውእቱ ኖላዊ ኄር ዘእምየጡ ነፍስየ ቤዛ አባግየ፣ እውነተኛ ጠባቂ እኔ ነኝ። እውነተኛ ጠባቂ ደግሞ ራሱ መጀመሪያ ለበጎቹ አሳልፎ የሚሰጥ መሆን አለበት። ራሱን የማይወድ ከኢኮኖሚ ከሱስ ነጻ የሆነ ሃይማኖት ያለው አቅጣጫ ያለው ጠባቂ ሲሆን ነው እንግዲህ ለነዚህ አስቀድሞ ሊያስብ የሚችል እንጂ። ስለዚህ
ወደ እግዚአብሔር መጸለይ አንድ ሆነን ህዝቡ መጀመሪያ ለህዝቡን ትምርት ያስፈልጋል። ህዝቡ አንድ እንዲሆን ያስፈልጋል። አንድ አይነት አመለካከት ሊኖረን ያስፈልጋል። ያ ሲሆን ነው እንግዲህ እኛ በአንድነት ከሆነ ስለ ኢትዮጵያ የሚያቀነቅን ኢትዮጵያን አንድ የሚያደርግ እንዲው ባፍ ብቻ ባንደበት ብቻ ማቀንቀን ሳይሆን የኢትዮጵያን መሰረት ለወደፊት ሊቃኛት የሚችል ሊመሰረታት የሚችል አንድ ሊያደርጋት የሚችል ከየት አካባቢ የመጣው ነው ምን አይነት ሁኔታ ያለው ሰው ነው የሚለውን አንድ ሆነን ካጠናነ በኋላ ወደ እግዚአብሔር በጸሎት ጠይቀን አቅጣጫ ይዘን በጾም በጸሎት ሲሆን ነው እንግዲህ አሁን በእውነቱ መሪ ተከክለኛ መሪ የሚያስፈልግ የነበሩት መሪ ለምሳሌ ከነገስታቱ እንደዚህ በዘውድ ከመጡት ነገስታት ስናይ በዚህ የተመሰረቱ መሪዎች ናቸው ሀገሪቱን እስካሁን ላለችበት ደረጃ እየተቆራረሰችም ቢሆን እንደው ችግር እየደረሰባትም አቅጣጫ እያላትም ቢሆን ተስፋ እንዳትቆርጥ አድርጓት የቆየ ያ መንገድ ስለሆነ በዚህ መንገድ ከሄድን የተሻለ መሪ ወደፊት ከችግሯ ሊያወጣት የሚችል መሪ ያለንን ችግር አውጥተን በደህና መራመድ እንድንችል እንደ ሀገር እንድንቆም ሊያደርግን የሚችል መሪ እናመጣለን ብዬ አስባለሁ። በምን አይነት መልኩ ነው ሲሆን መጀመሪያ እኛ አንድ መሆነን መቆም ስንችል ነው። አሁን እኛ አንድ ሆነን ህዝቡን ማንቃት ስንችል ህዝቡ አሁን ያለበት ደረጃ ከችግር አንጻር ከፖለቲካ አንጻር ከተለያየ መንገድ አንጻር አሁን በመለያየት በመበታተን በእንቅልፍ ውስጥ እንደው በአዚም ውስጥ ነው ያለ ማለት ነው። ሐዋርያው ቅዱስ ጳውሎስ አንድ የተናገረው አለ በተሰቀለው ክርስቶስ እንዳታምኑ ማን ነው አዚም ያደረገባችሁ እና በአዚም ውስጥ ነው ያለ። አሁን ይሄን በአዚም ውስጥ ያለውን ህዝብ ማንቃት ያስፈልጋል። መጀመሪያ በተለያየ መንገድ መሪውን እንዲያውቅ ሁኔታውን እንዲያውቅ ራሱን እንዲያውቅ ይሄን ህዝብ ከተለያየ ሱስ ካለበት አቅጣጫ ሁሉ አውጥተን አንድ አድርገን አስተምረን በተለያየ መንገድ ሁኔታዎችን አስተካክለን ማምጣት ስንችል ህዝቡን አንድ ማድረግ ስንችል አንድ አይነት ማቀንቀን አንድ አይነት ሁኔታ አንድ አይነት ሐሳብ እንዲኖረው ስናደርግ ነው። እና በተለያየ መንገድ አስተማሪዎችን ማስተካከል ቀስቃሾችን ማስተካከል የሚያነቁትን ሰዎች ማስተካከል አንድ መሆን በተለያየ መንገድ ይሄን አንድ አቅጣጫ ከሰጠንና ህዝቡ አንድ ከሆነ በኋላ ከዚያ በኋላ የሚመጣውን መሪ ማወቅ ማምጣት እንችላለን ብዬ አስባለሁ። አንድ ከሆነ ማን ይመራል? ማን ሲመራ ነው ሊስተካከል የሚችል? ማን ቢሆን ይሻላል? የትኛው አካባቢ ምን አይነት ሃይማኖት ምን አይነት ሁኔታ ያለው በምን መልኩ ያለው ነው ሰው ኢትዮጵያን አንድ ሊያደርጋት የሚችል ከተሞክሮ ማንጻር የሚለውን ከታሪክም ቅድም እንደተናገሩት ከነበሩት ነገስታት ካለው ሁሉ መንገድ ማበታተን ያመጣብን ማንኛው ነው? አንድነትን ያመጣን ማንኛው ነው? የትኛው ነው አንድ ሊያደርገን የሚችል የሚለውን ህዝቡ መጀመሪያ በንቃት ካወቀ ከዚያ በኋላ ሁኔታዎች ሁሉ አያስቸግሩንም ብዬ አስባለሁ። ዛሬ እየተቸገሩ እየተናጡ ካሎች ሀገሮችም መማር ያስፈልጋል። ምክንያቱም እነዚህ ሀገሮች ይሄ ችግር የደረሰባቸው ዛሬ ብናይ ለምሳሌ እነ ሶሪያን ማየት ይቻላል፣ እነ ሊቢያን ማየት ይቻላል። እነሱ አሁን ምን ስለሆኑ ነው እንደዚህ የሆኑት? የተበታተኑት ምን ስለሆኑ ነው? ዛሬ ወደ ልመና የተዳረጉት ምን ስለሆኑ ነው? የነበራቸውን ሀብት የነበራቸውን ሁኔታ ያጡት ምን ስለሆኑ ነው የሚለውን ማየት ያስፈልጋል። እኛ በራሳችን ለመቆም ማለት ነው። እኒህ ሀገሮች አሁን በተጽዕኖ ውስጥ ስለወደቁ በሌሎች ሀገር መንገድ በሌሎች ሀገር ሀሳብ የተዘጋጀ መሪ ስለተቀበሉ መሪያቸው በዚያ መንገድ የሚሄድ በራሱ የሚቆም ስላልሆነ ከሃይማኖት ውጭ የሆነ እግዚአብሔርን የማያውቅ እግዚአብሔርን የማይወድ ፈሪሃ እግዚአብሔር የሌለው መንግስት ስላላቸው ለምሳሌ ሊቢያን ብናይ ብዙ ሀብት ነበራት፣ ብዙ ኢኮኖሚ ነበራት፣ ብዙ አቅጣጫ ነበራት። ግን የሌላ ሀገር ተጽዕኖ ስለወደቀባት ነው። ከሌሎች ሀገር ሀሳብ ከሌሎች ሀገር መንገድ መውጣት ስላልቻለች ነው። መጀመሪያኛ ከሌሎች ሀገር በራሳችን መንገድ በራሳችን ሃይማኖት በራሳችን አቋም መቆም አለብን። አሁን ችግር የኢትዮጵያንም እያስቸግራት ያለ ነው። ሌሎችንም ሀገር ለምሳሌ አደግነ ባሉ ሀገሮች መንገድ በእነዚህ ሀሳብ በእነዚያ ተጽዕኖ ውስጥ ስለወደቅነ ነው እንግዲህ እና ከዚህ ወጥተን በራሳችን ከቆምነ ሌሎችንም ሀገር መመልከት ከቻልነ ያደጉትን ሀገሮች ምን ስላደረጉ ነው ያደጉን ነገሌ በምን ለምሳሌ ሆነ አፍጋኒስታን ማየት ይቻላል። ብዙ ጊዜ ተበጥብጣለች፣ ብዙ ጊዜ ተቸግራለች። ምን ስለሆነች እንግዲህ ሀያላንን በሚሉ ሀሳብ በእነዚያ መንገድ በእነዚያ ተጽዕኖ ውስጥ ስለወደቀች ነው።
እነዚህ ደግሞ እነዚህ ሊወድቁ የሚችሉ ምንድን ነው? ሃይማኖታቸውን የማያውቁ በራሳቸው መንገድ በመጽሐፍ ቅዱስ ያልተመሩ እግዚአብሔርን የማያውቁ ፈሪሃ እግዚአብሔር የሌላቸው ከትምህርት አቅጣጫ የሌላቸው ሰዎች ስላሉ ነው። እና ከዚህ ሁሉ ወጥተን ሌሎቹንም ሀገሮች ከተመለከትን ጠንካራቸው እንደ ጥንክርናቸው የተበታተኑትን ችግራቸውን ካየን ከችግር ወጥተን የተሻለ መሪ የተሻለ አቅጣጫ ማንጣት ይቻላል ብዬ አስባለሁ። እንግዲህ ቤተ ክርስቲያናችን ወይም የኢትዮጵያ ጣፈንታ አሁኑ ጀምረን እንደሆነ ነቅተን ካልሰራ ነጠዋ በጣም ከባድ ነው። አሁን አንዳንድ ጊዜ ምንድን ነው እኛን ብዙ ህዝቡንም ወደ ሌላ ችግር ወደ ሌላ ችግር የሚያመጣት አለ። አንዳንድ ጊዜ ምንድን ነው ብዙ የሚያወናብዱ ወይም ደግሞ የሚያስቸግሩ ነገሮች አሉ ማለት ነው። ምንድን ይባላል አንዳንድ ጊዜ ትንቢት ተነግሯል፣ ትንቢት አይቀርም የሚሉ አባባሎች አሉ። እና ትንቢት አይቀርም ሲባል አሁን ለምሳሌ ኢትዮጵያ እንድጠፋ፣ ኢትዮጵያ ይሄ ነገር እንዲደርስባት፣ ኢትዮጵያ በኢትዮጵያ ላይ ችግር እንደሚደርስ ባሕታውያን ተናግረዋል፣ መናኞች ተናግረዋል፣ በበረሃ የወደቁ ተናግረዋል፣ አባቶች ተናግረዋል ይባላል። ከሰራን ትንቢት ይቀራል፣ ትንቢት ያልፋል። ለምሳሌ አሁን ነነዌን ብናይ ነነዌ ትጠፋለች ተብሎ ትንቢት ተነግሮ ነበረ፣ ዮናስ ተልኮ ነበር። እዚያ በኋላ ሄደ አስተማረ ነነዌን። ያ ይደርስባታል የተባለው ችግር አልፏል፣ ችግሩ አልፏል፣ ትንቢቱ አልፏል። እና አንዳንዴ የምንሸወድበት ይሄ ነው። ትንቢት አለ አይ ጦርነት እንዲመጣ እንደዚህ ነገር እንዲፈጠር ትንቢት ስለተነገረ ዝም ብለን ነው የምንለፋ፣ ዝም ብለን ነው የምንሰራ፣ ዝም ብለን ነው የምናስተምር፣ ህዝቡን የምንቀሰቀስ አንድ ምን ሆነ እንጂ ስለማይቀር የሚሉ ብዙ ነገሮች ይሸውዱናል። እነዚህ ነገር መውጣት አለብን። ትንቢቱ ያልፋል። እኛ ከሰራን፣ እኛ አንድ ከሆን፣ አንድ ሁነን መቆም ከቻል፣ ለችግሮቹ መፍትሄ ከሰጠናቸው ችግሮቹ ያልፋሉ። ከጸለይን፣ ከጾምን፣ ንስሐ ከገባን፣ አዎ ይሄ ሲባል ደግሞ ምድር በጸሎት እግዚአብሔርን ከጠየቅን ነገሮቹ ሁሉ ተስተካክለው ደረጃቸውን የማይጠብቁበት ወደ ቀደመው ወደ ነበረው አንድነታችን ወደ ነበረው ሉዓላዊነታችን የማንመለስበት መንገድ የለም እና ከዚህ ሀሳብ ከዚህ አቅጣጫ መውጣት አለብን የሚል ሀሳብ አለ። ሌላው ደግሞ አንዳንድ ጊዜ አባቶችን በተለያየ መንገድ በቤተ ክርስቲያን መሆን ችግር እየፈጠረብን ያለ ምንድን ነው? አይ እግዚአብሔር ያውቃል፣ ስለዚህ እኛ የመጣውን ነገር ሁሉ ዝም ብለን እየተቀበልን መቀመጥ አለብን፣ አዋቂ እግዚአብሔር ነው የሚላለ። እግዚአብሔር አዋቂነቱ የታወቀ ነው፣ የሚያጠራጥርም ነገር የለም። የእግዚአብሔርን አዋቂነት የሚያጠራጥር ነገር የለም። ግን እኛ የራሳችን ድርሻ መስራት ያስፈልጋል ማለት ነው። በቤተ ክርስቲያንም አሁን አባቶችም በዚህ በሲኖደስም በጠቅላይ ቤተ ክህነትም በቤተ ክርስቲያንም ሁላችንም ነገሩ ገብቶን ለስራ መሰለፍ ለቤተ ክርስቲያናችን መቆም አለብን። ይሄ ከቆምነ የራሳችን ድርሻ ከተወጣን፣ ለምሳሌ አሁን አልዓዛር በተቀበረ ጊዜ መጽሐፍ ቅዱስ ላይ አለ እግዚአብሔር ሊያስነሳው ሲመጣ የህዝቦች ድርሻ ነበራቸው፣ የሰዎች ድርሻ ነበራቸው። ድንጋዩን አንሱ ተብለዋል፣ አፈሩን አንሱ ተብለዋል። እግዚአብሔር ድንጋይ ማንሳት አቅቶት ነው እንዴ? ሙትን የሚያስነሳ አምላክ ያን እኮ ማንሳት አቅቶት አይደለም። የሰው ድርሻ አለው፣ የነገስታት ድርሻ አላቸው፣ የካህናቱ ድርሻ አላቸው፣ የምእመናኑ ድርሻ አለው፣ የህዝቡ ድርሻ አለው፣ የህፃናቱ ድርሻ አለው፣ የሚጸልዩ ሰዎች ድርሻ አላቸው። በየድርሻችን አቅጣጫ ይዘን ከሰራን አሁን ካለንበት ችግር የማንወጣበት መንገድ ካለው ጣጣ ወደ ኋላ የማንልበት ወደ ተሻለ መንገድ የማንሄድበት ሃይማኖታችን የማይቀጥልበት ቤተክርስቲያናችን የማትቀጥልበት ሀገራችን የማትቀጥልበት ነገር የለም። ግን ዝም ብለን እግዚአብሔር ያውቃል እያልን አይ ትንቢት ተነግሯል፣ አዋቂ እግዚአብሔር አለ፣ እሱ ይሰራል፣ እኛ ዝም ብለን ምንተኛ ከሆነ ሀገራችን እንደምናያቸው እንደ ሶሪያ እንደምናያቸው እንደ ሊቢያ መሆኗ የማይቀር ነው እና ሁላችንም እያንዳንዳችን ልንነቃ ልንጠነክር ያስፈልጋል። ካለው ነገር ነቅተን መባንን ያስፈልጋል። አሁን እኛ አሁን በእውነት ሀገራችን ያለችበት ችግር ምንድን ነው እንዴ? ትናንትና የነበረችው ሀገር ዛሬ እንዴት ነው ያለች? ዛሬ በምን እየተፈታች ነው ያለች? ዛሬ በምን ነገር ነው ያለ? ሌሎቹስ ሀገሮች እንዴት ነው ያሉ የሚለው ሊያነቃን ልንጠነክር ያስፈልጋል እንጂ ዝም ብለን የምንተኛ ከሆነ በአሁኑ መንገድ እየተጓዝነ ካለን ነገ ሀገሪቱ ባዶ የማትሆንበት መንገድ የለም። ነገ አሁን ያለውን ነገር ሁሉ ያለንን ነገር ሁሉ የማናጣበት ምክንያት የለም። ስለዚህ ልንነቃ ልናስተውል ልንጠነክር ያስፈልጋል። እንግዲህ እግዚአብሔር አዋቂ ነው፣ እግዚአብሔር ሰሪ ነው። ግን
እግዚአብሔር ደግሞ ይሰራል ብለን የኛ የራሳችን ድርሻ ተተን ምንተኛ ከሆነ የራሳችን ድርሻ ተተን የምናንቀላፋ ከሆነ በሰዎች መንገድ እየተጓዝነ በተጽዕኖ ውስጥ የሌሎችን ሴራ እየተቀበልነ የሴራውን መንገድ ምን ተገብር ከሆነ ያለን ችግር ሁሉ ስለምናጣ ካሁኑ ልንጠነክር ልንነቃ ያስፈልጋል የሚል ሐሳብ አለ። በኩል አሁን የገባው እንከን የህዝቡ መለያየት በጣም ከባድ ነው። እንዴት ነው ስለ እንግዲህ ሰዎች የፖለቲካ መጠቀም ያደርገው ነው። አሁን ግል ሀብታቸውን ለማካበት ግል ስልጣናቸውን ለማሳደግ ያደረጉ ሰዎች ያደረጉት ሴራ ቅድም እንደተናገርኩም የሌሎችም ሀገር የምዕራባውያን ተጽዕኖ እንደገና ደግሞ ለምዕራባውያን ተጽዕኖ ምቹ የሆነ ስስ ሰውነት ያላቸው ባለስልጣኖች ያላቸው መሪዎች ናቸው። አሁን ህዝቡን እንዲያንቀላፋ በሴራ ውስጥ እንዲሆን ማንነቱን እንዳያውቅ በመለያየት ውስጥ እንዲሆን ያደረጉት የነሱ ሴራ ነው እና ይሄ ላይ ነው እንግዲህ አሁን ጠንክሮ መስራት ያልኩትም እኮ ለዚህ ነው። ምክንያቱም ይሄን ማሳወቅ መጀመሪያውን አንድ አባቶች የሚናገሩት ነገር አለ። አንድ ችግር ለመፍታት መጀመሪያ ችግሩን ማወቅ ነው። አሁን ችግሩን ያላወቀው ሰው አለ እስካሁን ድረስ? በኢትዮጵያ ላይ እየመጣ ያለው ችግር ከምን እንደሆነ ማን እያመጣው ነው ያለ የተለያየንበት መንገድ ምንድን ነው ምን እየተሰራብን ያለን እንኳን የሚለውን የማያውቅ ሰው አለ እስካሁን ድረስ የተኛ የሚያንቀላፋ ሰው አለ። ምክንያቱም የሚሰሩት ሰዎች ጥሩ ስራ እየሰሩ እንደሆነ መለያየታችን ጥሩ ነገር እንደሆነ መለያየታችን በራሳችን የተለያየነን በራሳችን በተለያየ ጥቅም የተለያየነ እንጂ ሰው የሰራብን እንዳልሆነ ይህን ሁሉ ያላወቀ ገና የተኛ ያንቀላፋ በጣም አለ እና ይህን የመቀስቀስ ይህን የማሳወቅ ይህን በተለያየ መንገድ የሚነቃበትን የሚያውቅበትን መንገድ መጀመሪያ መስራት ነው። ከዚያ በኋላ ይህን ካወቀ ህዝቡ ወደ አንድነት ይመጣል። ህዝቡ ወደ ማንነቱ ይመለሳል፣ ይነቃል፣ ይተጋል፣ ለስራም ይሰለፋል። እና ይሄን መጀመሪያ አሁን እኛ ከተማው ላይ ብቻ ካልሆነ በገጠሩ ብታወቅ ብዙ ነገር አለ። አሁን ምን እንደ እየተሰራ እንዳለ ሀገሪቱ አሁን ምን ላይ እንዳለ እንኳን የማያውቅ ሰው አለ። ኢትዮጵያ ላይ ሆኖ ግን ሀገሪቱ ምን ላይ እንደሆነች ምን እየተሰራ እንደሆነ ቤተ ክርስቲያኗ ውስጥ ሆኖ ቤተ ክርስቲያን ላይ ሆኖ የቤተ ክርስቲያን አስተዳዳሪ ሆኖ የቤተ ክርስቲያን ጳጳስ ሆኖ የቤተ ክርስቲያን መሪ ሆኖ የቤተ ክርስቲያን መምህር ሆኖ ምን እየተሰራ እንኳን እንዳለ የማያውቅ ዝም ብሎ ብቻ ሲመሽ ሲነጋ ብቻ የሚያይ ሰው አለ እና ይሄን እንዲያውቅ የማድረግ ስራ መጀመሪያ ይቀድማል ይመስለኛል። ይሄን ካደረግነ ከዚያ በኋላ ወደ አንድነት ከመጣን ማንነታችን ካወቅን ራሱን ማወቅ ያስፈልገዋል። ራሱን ያላወቀ ሰው አለ። እንዲሁ ራሱን ማለት ለምሳሌ ቤተክርስቲያን ስጠፋ የሚያይሆን ሰው ራሱን ያላወቀ ሰው ነው ማለት ነው። ቤተክርስቲያን ላይ ምን እየተሰራ እንዳለ ደባውን ካላወቀ ሴራውን ካላወቀ ራሱን አውቋል አይባልም እና ይህን የማሳወቅ ስራ ቢቀድም የተሻለ ነው ብዬ ነው የማስበው እኔ። አሁን እኔ በየመፍትሄው በየሁኔታው በየቦታው በየአቅጣጫው በየስራው ቅድም እንዳልኩት አሁን በየትምህርት ቤቱ እንደዚህ መቼም ድካም ሊበዛ ይችላል፣ ውጣ ውረድ ሊበዛባቸው ይችላል። በጣም በተለያየ መንገድ በተለያየ ሁኔታ ስራው ሊሰራ ይገባል። እውነት ነው፣ እየሰራችሁ ነው፣ አልሰራችሁም አይደለም። ግን አሁን አንዳንድ ጊዜ ከራሳችን አንስተን ስናየው ከሚደረገውም አንጻር ስናየው በችግሩ አካባቢ ያለነ ሰዎች ስናየው ህዝቡ ሁሉ ሁሉን የሚያውቅ ህዝቡ ሁሉ ሁሉን የተረዳ መስሎ የሚታየናል እና ይሄን በደንብ ህዝቡ እንዳልተረዳ ህዝቡ እንዳላወቀ እንድናስብ ነው። ምክንያቱም እኔ ብዙም አውቀው ስላለን በታይ በተለያየ በበረሃው ሁሉ ብዙ ሰው አለ። እንዲሁም ምን እየተደረገ ነው ይሄ እኮ ጥሩ ነው የሚል ሰው ሁሉ አለ እና ያን ሴራው እንዲታወቅ በጣም እፈልጋለሁ። ቅኔ ከተባለ አሁን እንዲሁም ሰሞኑን እንዲሁ በዚህ በወቅቱ ጉዳይ አንዳንድ ቅኔም ስናደርግ ነበር እና እንዲሁ ከዚያ ጋር ለምሳሌ እስቲ በዚያ መንገድ እስቲ አንድ እንደው ጉባኤ ቀና ዝም ብዬ እንደው እንትን ልበለ ኢትዮጵያ ብእሲት ሀካይት ይእቲ ብእሲት ሀካይት ይእቲ ኢትዮጵያ ብእሲተ ብዙ ምምአ ሀካይት ይእቲ ኢትዮጵያ ብእሲተ ብዙ ምምአ እስመ ሀልቀ ዘር በቤታ
እስመ ሐልቀ ዘር በቤታ ወእያንበረ ጸኒአ። እንግዲህ ወደ ትርጉሙ ሁሉ ነው የሚሄደው። ሐካይት ይት ኢትዮጵያ ብእሲ ተብዙ ምማ እስመ ሐልቀ ዘር በቤታ ወእነበረ ጸኒአ። ብእሲ ተብዙ የበዛ ማፈግፈግ የማፈግፈግ ሴትዮ ኢትዮጵያ ሰነፍናት አልኩ። ሰነፍናት ምን ነው? በቤቷ ዘር አልቋልና ነው። ወእያንበረት ጸኒአ ጸንታም አልተቀመጠችምና። እንግዲህ አንዳንድ ጊዜ በዚህ በግንቦት ወይም ሰኔን በለው የዘር ጊዜ አለ። በዚያን ጊዜ አንዳንድ ሰነፍ ሴት የተቀመጠውን ዘሩን አንፍራ ጋግራ በቂጣ መልክም በንፍሮ መልክም እየበላች ትጨርሰዋለች ዘሩን። ከዚያ በኋላ ያገበሬው ወቅቱ ሲዘራ ያን ለመዝራት እንደ ገበሬው እንደ ሌላው እንደ ታታሪው ገበሬ ለመሆን እርሻውን በደንብ አድርጎ አርሶ አለስልሶ በዘር ጊዜ ዘር ሲጠይቃት ዘሩ ተበልቷል ትላለች፣ የለም ትላለች። ከዚያ በኋላ ያ መሬት ውሃ ጠጥቶ ነው የሚከርመው። መሬት ጠጥቶ ውሃ መክረም ብቻ ሳይሆን የሚበላ የለም የሚጠጣ የለም፣ ቤተሰቦች ሁሉ ችግር ላይ ነው የሚወድቁት ማለት ነው። ጠንቃቃ ከሆነች ለዘር የሚሆነውን በደንብ ለምግብ የሚሆነው በምግብ መልኩ፣ ለዘር የሚሆነው በዘር መልኩ ታቀርባለች። የሚዘራው በየመሬቱ ሁሉ በየአቅጣጫው ይዘራል። ከዚያ በኋላ ያ ይበቅላል፣ አዝመራ ይፈጠራል። ቤተሰቡም ተመግቦ ለገበያ የሚውለው ለቤት የሚውለው በደንብ ይሆናል። እና ገበሬውን ልታጠነክረውና ልታተጋው የምትችል ማናት? ከቤት ያለች ሴት ይሆናል ማለት ነው። በዚህ መልኩ ነው። እና ኢትዮጵያ ደግሞ ዛሬ ዘር እያለቀባት ነው። ለዘር የሚሆነውን አላወቀችም። ለምግብ የሚሆነውም ለይታ አላወቀችም። በኢትዮጵያ ዛሬ ኦርቶዶክሳዊ የሆነ ሃይማኖታዊ የሆነ አገር ሊመራ የሚችል አገር ሊጠብቅ የሚችል ለአገር ነገ ተጠያቂ የሚሆን ሰው እያለቀ ነው። ዘር ያልኩት ያ ነው። የክርስቲያን ዘር፣ የኦርቶዶክስ ዘር፣ ኢትዮጵያዊ የሆነ ዘር እያለቀ ነው። ነገ ኢትዮጵያን ሊመራ የሚችል ነገ ኢትዮጵያ ሊጠብቅ የሚችል ነገ ቤተክርስቲያኗ ሊያገለግል የሚችል ነገ ትውልድ ሊተካ የሚችል ትውልድ እያለቀ ነው። ዘር እያለቀ ነው። እና ስለዚህ ኢትዮጵያ ሴትዮ ሰነፍ ናት፣ ዘር በቤቷ አልቋልና ነው ቅኔው።